የሃዲያና ስልጤ ዞን ዋና ከተማ በመሆን የረጅም ዓመታት አገልግሎት የሰጠችው የሆሳዕና ከተማ ከአዲስ አበባ በ230 ኪሎ ሜትር ርቀት ላይ ትገኛለች። ጌታችን መድኃኒታችን ኢየሱስ ክርስቶስ ከቤተ ፋጌ ወደ ታላቁ መቅደስ ኢየሩሳሌም በአህያ ጀርባ ላይ ተቀምጦ ጉዞ ያደረገበት በዓል ሆሳዕና እንደሚባል መጽሐፍ ቅዱስ ይናገራል። ሆሳዕና ማለት አሁን አድን ማለት እንደሆነ የዘርፉ ሊቃውንት ይስማማሉ። ይህ የቅዱስ መጽሐፍ ስያሜ ተሰጣት። የሆሳዕና ከተማ የቅዱስ ወንጌል አገልግሎት ይሰጥባታል። ቅዱስ ያሬድ ማህሌታይ ዝማሪያት ይዘመርባታል። ቅዳሴ መላእክት ይቀደስባታል። የአብያተ ክርስቲያናት ግንባታ ይከናወንባታል። በሀገረ ስብከቱ ስር 13 የወረዳ አብያተ ክህነት ሲገኙ 154 አብያተ ክርስቲያናት የሚገኙ ሲሆን የአደባባይ በዓላት በደማቅ ሁኔታ ይከበሩባታል። የልማት ሥራዎች ይፋጠኑባታል። ይህንኑ ተከትሎ ባሳለፍነው ሐምሌ 22ና 23 ቀን 2015 ዓ.ም የዝግጅት ክፍላችን ከሆሳዕና ከተማ በመገኘት በሃዲያና ስልጤ ሀገረ ስብከት የተከናወኑትን የቤተ ክርስቲያን ሕንፃ ቡራኬና የቅዳሴ ቤት በዓል አከባበር፣ የልማት ሕንፃ ምረቃና የቤተ ክርስቲያን ጉብኝት መርሃ ግብር በመከታተል የሚከተለውን ዝግጅት ያቀረብን ስለሆነ እስከ ፍጻሜው ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መርሃ ግብራችን እናመራለን። በሁለት መንገድ የልማት ሥራዎች እየተሰሩ ነው። አንደኛው አብያተ ክርስቲያናትን በመገንባት፣ ሁለተኛው ደግሞ ዛሬ በአምስት ብፁዓን አባቶች የሚመረቀው የሀገረ ስብከታችን ትልቁ የሁለገብ ሕንፃ ቢሮና ለንግድም የሚውሉ ሱቆች ያሉበት ይህ ሕንፃ የተሰራበት፣ እንዲሁም ደግሞ በሌሎች አጥቢያ አብያተ ክርስቲያናት ደግሞ ከሕንፃ ግንባታ ሌላ የሰውን የማልማትና የመገንባት፣ የስብከተ ወንጌል፣ የስልጠና እነዚህ ስራዎች እየተሰሩ ነው። በልማት ረገድ ደግሞ ትልልቅ ሰፋፊ እርሻ ያላቸው እስከ 16 ጥማድ መሬት በማረስ ስንዴ በመዝራት ወፍጮ በመትከል እነዚህን በመሳሰሉ ግንባታዎችና ልማቶች ላይ እንደ ሀገረ ስብከታችን ተሰማርተው ብዙዎች እየሰሩ ነው። በሃዲያና ስልጤ ሀገረ ስብከት ከሚገኙት ዕድሜ ጠገብ አብያተ ክርስቲያናት መካከል የ130 ዓመታት የምሥረታ ዕድሜን ያስቆጠረችው የሆሳዕና መንበረ ጵጵስና ደብረገነት ቅድስት ማርያም ቤተ ክርስቲያን በዋናነት ይጠቀሳል። የምንመለከተው የሆሳዕና መንበረ ጵጵስና ደብረገነት ቅድስት ማርያም ቤተ ክርስቲያን ሕንፃ በ2007 ዓ.ም ከውስጥ በተነሳ የእሳት ቃጠሎ ሙሉ በሙሉ ውድመት የደረሰበት መሆኑን ተከትሎ በወቅቱ የሀገረ ስብከቱ ሊቀ ጳጳስ በነበሩት በብፁዕ አቡነ ቀሌምንጦስ አባታዊ ጥረት በእግዚአብሔር ቸርነት አሁን የምናየው ግዙፍ ዘመናዊና ታሪካዊ ሕንፃ ቤተ ክርስቲያን ተጀመረ። የሕንፃ ቤተ ክርስቲያኑ ስፋት፣ የግንባታው ጥራትና ውበትም ግርምትንና አድናቆትን ፈጥሯል። ባሳለፍነው ሐምሌ 22 ቀን 2015 ዓ.ም ብፁዓን አበው ሊቃነ ጳጳሳት ይህንን ውብና ማራኪ ዘመናዊና ታሪካዊ የሆነውን ሕንፃ ቤተ ክርስቲያን ጎብኝተውታል። ዶሟ ናት። ፊት ለፊቱ በአውደ ምሕረት በኩል ያለችውን መልኩ ነው ይህንን የምናየው። የመጨረሻውን ደግሞ በዚች ሁኔታ ነው እየሰራ ነው ያለው። ተመሳሳይ ደግሞ በኋላ በኩል አለው። ይሄን የያዕቆብ መሰላል ብለን በያዕቆብ መሰላል የሚሰየመው ነው። ከምድር እስከ ሰማይ የመሰላሏን ቅርጽ ምልክት ነው። እነዚህም ደግሞ የአክሊሎቿን አክሊሉን በዚች የእመቤታችንን ያው ሙሉ በሙሉ በማርያምን ምሳሌ የተሰራ ስለሆነ ይሄ ነው። ሌላው ደግሞ
ኮሎኖቹ 24 ናቸው በ24ቱ ካህናተ ሰማያት የተሰየመ ነው ያው በተቻለን መጠን ይመስላል ብለን ዲዛይኑ ሞዴሉ በዚህ አይነት ሰርተናል يا وسانا يا كدست ماريا يا تكريستيان ديزاين ها يا وسانا يا كدست دنجل ماريا يا تكريستيان موديلو اهي نو سنت كاري لاي ميرفو تقلالا 2400 24 كاري متر لاي كنبرن داو تشمر يرفنو بغرنا بقولو يالوت اه يهنن ياو انغدي بمسقلم سايا يتقيسه هو نو يوندوچنا يسيتوچ مغبيا ይሄ ደግሞ የሙሴ ድንኳን በሚል ነው እንትን ያለው። ደብረገነት ቅድስት ማርያም ቤተክርስቲያን ህንጻ ዲዛይን ነው አሁን ያያየን ያለ ነው። ህንጻ ዲዛይኑ መጽሐፍ ቅዱሳዊ ይዘትና ምሳሌ ያለው ዲዛይን ነው። ይሄም እንግዲህ እመቤታችን በኤልሳ ለህክት ተመሰላለችና ያን ምሳሌ አድርጎ ነው ይሄ ዲዛይን የተሰራው። ህንጻ ቤተክርስቲያኑ እንደሰማነው ከሆነ በ2400 ካሬ ሜትር ላይ ያረፈ ነው ተብሏል። እጅግ በጣም ዘመናዊና ትልቅ ህንጻ ነው። በእውነቱ ሁላችንም እንደያቅማችን ለነራባረብበት የሚገባ ለናግዝ የሚገባ ነው። መመናን እንግዲህ መቼም ኢትዮጵያውያን መመናን ለቤተክርስቲያን ሁሌም እጃቸው እንደተዘረጋ ስለሆነ ለዚህ ቤተክርስቲያን ቶሎ ጨርሰን ቶሎ ከፍጻሜ ደርሶ ሁላችንም ለመርቃት ደርሰን ደስታችንን የምናበስርበት የምናይበት እመቤታችንን የምናመሰግንበት አምላካችንን የምናመሰግንበት ቀን ቅርብ ነው ብለን ተስፋ እናደርጋለን። ለዚህ ደግሞ የመመናን የሁላችሁም እገዛ ርብርቦሽ አስፈላጊ በመሆኑ ብፁዕነታቸው ማሆን የገለጹት ይሄንኑ ነው። እኔ መልእክት ይኸው ነው። ቤተክርስቲያኑ ደስ ያሰኛል ያጓጓል። መቼ ያልቃል ተብሎ የሚያጓጓ ቤተክርስቲያን ነው። እንግዲህ እግዚአብሔር ፈቅዶ ባጭር ጊዜ ውስጥ ተሰርቶ ይጠናቀቃል ብለን ተስፋ እናደርጋለን። ዘቀራንምቴ እስከረክ መካኑ ለእግዚአብሔር ወማህደሩ ለአምላካ ያዕቆብ ታላቁ ልብ አምላክ ቅዱስ ዳዊት የእግዚአብሔርን ማደሪያ የእግዚአብሔርን መመስገኛ ቤተ መቅደስ እስከሰራ እስካነት ድረስ ላይኖቼ እንቅልፍን ለሽፋሽፍቶችም ረፍት ማልሰጥም ብሎ በቁራጥነት እንደተናገረ ሁሉ አሁን ዛሬ በሆሳዕና ያየነው ታላቅ የንጻ ጅምር በእጅጉ አስደንቆናልና የዚህ የሆሳዕና አከባቢ ማይበረሰብ በተለይም ክርስቲያኖች የንጻ እዚህን ደረጃ እንድደርስ እጅጉድ ዋጋ ከፍለው ግዚያቸውንም ገንዘባቸውንም ወቀታቸውንም መስዋዕት አድርገው ሌሎችም በውጭ ዓለም ያሉን ቦቻችንና እህቶቻችን ህንጻው እዚህ ደረጃ ላይ እንድደርስ ትልቅ ዋጋ ከፍላቸዋልና በእውነቱ የእግዚአብሔርን ቤት ለመስራት ሰዎች ገንዘብ ስላላቸው ሀብት ስላላቸው ንብረት ስላላቸው ብቻ ሊሰሩ አይችሉም። በገንዘብ በስልጣን በውቀት በሁኔታዎች መመቻቸት የእግዚአብሔርን ቤት በስራት የሚቻል ቢሆን ኖሮ ከነብዩ ከቅዱስ ዳዊት የሚበልጥና የሚቀድማል ነበርም። ነገር ግን ህንጻ ቤተክርስቲያኑ እንዲሰራ የፈቀደው እግዚአብሔር ለሰለሞን ነው። የሆነ ሆኖ እዚ ላይ አባታችን ብፁዕ አቡነ ቀሌምንጦስ እንደ ቅዱስ ዳዊት አስፈላጊውን ሁሉ አሰናርተው ጀምረው ወጥነው መንገዱን ጥርጊያውን አሳምረው ለመንፈስ ቅዱስ ልጃቸው ለብፁዕ አቡነ ቀሌምንጦስ በአቡነ ሕርያቆስ አሳልፎ ሰጥቷል። እና የኢየሩሳሌምን ህንጻ ቤተ መቅደስ ከንድፉ ጀምሮ ከዲዛይኑ ጀምሮ ምናልባት ሰለሞን ተፈቀደለትና በስሙ ተጠራበት እንጂ ማንኛውንም ስራ ቀምሮ አሳምሮ የሰራውና ለልጁ ያስረከበው ሰለሞን ነብዩ ቅዱስ ዳዊት እንደነበረ መጽሐፍ ቅዱስ ቁልጭ አድርጎ ይነግረናል። እንግዲህ ቤተክርስቲያናችን ስራ አንድ ሰው ብቻ ጀምሮ የሚፈጽም አይደለም። የማራቶን ሩጫ ሆኖ አንድ ሰው ብቻ ሩጦ የሚጨርሰው ፉት የሚለው አይደለም። የቅብብሎ ሽሩጫ ነው። አንዱ ይጀምራል ሌላው ይፈጽማል። ጌታችን አምላካችን ኢየሱስ ክርስቶስን በዮሐንስ ወንጌል ምዕራፍ 4 ቁጥር 37 ላይ አንዱ ይጀምራል ሌላው ይፈጽማል የሁለቱም ደስታቸው ፍጹም ይሆናል ብሎ እንደተናገረ ሁሉ ብፁዕ አባታችን አቡነ ቀሌምንጦስ እና ከዛ በፊት የነበሩት አላላቅ ሊቃነ ጳጳሳት ይህንን ሀገረ ስብከት በሚመሩበት ሰዓት ነገሮችን ሁሉ አደራጅተው በብዙ መከራና ስቃይ ውስጥ አልፈው እዚህ ደረጃ አድርሰው
አሁን ትልቁ ጣ ደግሞ አቡነ ሪያቆስ ላይ ደርሷል። በዚህ ዛሬ የነን ንጻ እንድንጎበኝ ሀገሩንም እንድንጎበኝ ከሀገሩን በረከት ረዴት እንድንካፈል ከህዝቡም እንድንተዋወቅ ቤተክርስቲያናችን አንድ እንደመሆነው አመጣን ስለጋበዙን ከልብ ያመሰገንን ዛሬ ይህንን ቅርና ሌላውንም ንጻ መስራት ለመስራት ያቅም የገንዘብ የውቀቱ ከበቂ በላይ ጉልበት ያላቸው ታላላቅ ባለ ሀብት አሉ። ነገር ግን ቤተክርስቲያን ደግሞ ብዙዎች መሳተፍ ስላለባቸው ሁሉም ከበረከቱ መሳተፍ ስላለበት ቤተክርስቲያን የምትሰራ በህዝብ ነው። ይሄ የዘመነ መሳፍንት አይደለም፣ ዘመነ ነገስት አይደለም። በፊት የነበሩ ታላላቅ የኢትዮጵያ መሳፍንት መኳንንትና መሪዎች በገንዘባቸው በግላቸው እያሰሩ ያስረክቡ እንደነበረ እና ለብዙ ዘመናት ይጠሩበት እንደነበረ ሁሉ ሁላችንም የምናውቀው ነው። ያ በጎ ነገር ነው፣ ጥሩ ነገር ነው። ዛሬ ቤተክርስቲያን ግን ትልቁ ገንዘብ ልጆቿ ናቸውና በአሜሪካም በደቡብ አፍሪካም በሌላውም በመላው ዓለም ያላችሁ ይህንን ህንፃ ተረባርበን ሁላችንም የየበኩላችን አስተዋጽኦ አድርገን ለፍጻሜ እንድናደርስ እኛም እግረ መንገዳችን አደራ ነው የምንለው። በአጠቃላይ ያየነው ህንፃ ከምንም በላይ ደስ የሚያሰኝ ነውና ምናልባት ሌሎች አባቶች ሁሉን ነገር ተናግረዋልና በጉልበታችሁ በገንዘባችሁ በእውቀታችሁ እውቀታችን የት እናሳርፍ፣ ገንዘባችን የት እናሳርፍ፣ አጠቃላይ ያለንን ነገር የት እናሳርፍ ለቤተ ክርስቲያን የምትሉ ሰዎች በእያንዳንዱ ቦታ ልትኖሩ ትችላላችሁና ታሪክ አሻራ ለማስቀመጥ የሚፈልግ ሰው ሁሉ አሻራውን የሚያስቀምጥበት ቦታ ተገኝቷልና ይሄ እድል እንዳመልጣችሁ ብዬ ለመናገር እፈልጋለሁ። ምክንያቱም እንዲህ አይነት እድል አልፎ አልፎ ነው የሚገጥመው፣ ምክንያቱም ማግኘት አይቻልምና። የተገኘውን እድል ደግሞ ካልተጠቀምንበት ጊዜያችን በከንቱ ስለሚያልፍ፣ ገንዘባችን በከንቱ ስለሚያልፍ፣ እውቀታችን በከንቱ ስለሚያልፍ ገንዘባችሁን እውቀታችሁን በጸሎትም ሆነ በተለያየ ሁኔታ ይህን የምትከታተሉ ሰዎች የተጀመረውን ህንፃ እንዲያልቅ እንድታደርጉ በጸሎታችሁም እንድታግዙ እላለሁኝ። ከዛ በተረፈ ግን ይህንን ትልቅ ሸክም ተሸክሞ ያሉትን ብፁዕ አባታችን አቡነ ሪያቆስን እውነት እግዚአብሔር እንግዲህ እንዳስጀመሩ ለማስጨረስና ፍጻሜውን አሳምሮ በቤቱ ተገኝተን ሁላችን እግዚአብሔር እንድናመሰግን የእርሱ መልካም ፈቃድ ይውድልን። አሁን ዛሬ ያው ሆሳዕና ደብረ ገነት ቅድስት ማርያም ቤተክርስቲያን ህንፃ ውስጥ ነው ያለ ነው። አሁን እያየን ያለ ነው ያው ዲዛይኑን ነው እንደተገለጸልን ማለት ነው። እንደ አጋጣሚ ሆኖ በዚህ ቤተክርስቲያን ያው በእሳት አደጋ ነው የደረሰበት ማለት ነው። 2007 ዓመተ ምህረት እንደዚህ በውስጥ ከውስጥ የተነሳ አደጋ ነው። ያው ከዚያ ጀምሮ እንግዲህ እኛም ትንሽ ጊዜ በነበርኩበት ሰዓት ትንሽ ጊዜ እኛም እንቅስቃሴ አድርገናል። ከዚያ በኋላ ብፁዕ አቡነ ሪያቆስ መጥተው ዋናውን ስራ እየሰሩ ያሉት አቡነ ሪያቆስ ናቸው ማለት ነው። መጀመሪያ እኛ እንዲሁ ዝም ብለን በልመና ምናምን ለእንቅስቃሴ ያህል መጀመር ነው ነበረ እና አሁን በዚያን ጊዜ ይሄ ቤተክርስቲያን በእሳት አደጋ ሲደርስበት በጣም በቤተክርስቲያናችን ከፍተኛ ከዚህ ከሆሳዕና አልፎ ማለት ነው ያውቋት ነበርና ያ ተለቋል በእንትን ላይ በጣም ብዙ ሰው አዝኗል። በመሰረቱ ብዙ ሰው ተሰምቶታል። ስለዚህ አሁን ሁላችሁም ይህን የምታዩ ህንፃ የምታዩ ሰዎች አሁን ቤተክርስቲያኒቷ ህንፃ እዚህ ላይ ደርሷል። ደግሞ ልዩ የሆነ ዲዛይን ቤተክርስቲያናችን መቼም በተለያዩ ቦታዎች የተለያዩ የህንፃ ዲዛይኖች እየሰራ ነው። ታምር የሆነ ለቅርስ ለቱሪስት መስህብ የሚሆኑ ህንፃዎች የተሰሩ ነው ያሉት። አሁን ህንፃም በደቡቡ ማለት ነው በደቡብ ላለው ከፍተኛ እንደ ሞዴል የሚቆጠር ህንፃ ነው ይሄን የምናየው ማለት ነው። እና ይሄን የምትስተከታተሉ ሰዎች ሁሉ ቅድም እንደተገለጸው እንደሰማችሁት የድርሻችሁ ሁሉ እንድትወጡ እግረ መንገዳችን እናሳስባለን ማለት ነው። በሀገር ውስጥም ያላችሁት ከሀገር ውጭም ያላችሁ በተለይ ደቡብ አፍሪካ ውስጥ ያላችሁ ምእመናን፣ ቤተክርስቲያን ልጆች በጣም ከፍተኛውን አስተዋጽኦ እያደረጋችሁ እንደነበረ እናውቃለን። አሁንም ደግሞ አስተዋጽኦቹ እንዳይል እናሳስባችኋለን። ብፁዕ አቡነ ሕርያቆስ የሃዲያና ስልጤ የደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ የሆሳዕና መንበረ ጵጵስና ደብረገነት ቅድስት ማርያም ሕንፃ ቤተ ክርስቲያን ግንባታ ለፍጻሜ ይበቃ ዘንድ በሀገር ውስጥና ከሀገር ውጪ ለሚገኙ ኦርቶዶክሳውያንና ኦርቶዶክሳውያት በገንዘብ
بماتيريالنا بحساب جمر اندي تبابرو عباتاوي تري اقربوال دبر جنت قدست ماريام بيتا كريستيان هنسا ديزاين جيك زمن تشاغاري هونو يتسرى لهاجر سبكتاتشن ويملا زوناتشن بيتشاسيون لملاو إثيوبيا ويان بمولو حابت نبرتي هون يا إثيوبيا بيتا كريستيان ملكت لوغو هايكاني هون تلك هنسا سلو هون يهنن دمس يمتسمو هلاتشوهم جديش لازي بيتا كريستيان مالك متناكك درشاچون اندتوتو بيتاكريستياناچن طريوان تاستلالفالچ يگزابير سلام كولاچن غارا يهون يهن ساون يزتنا ترات بتملكته استباباريو انجينر لعالم طلاحون انديه يبرارالو درستانوا يودمچو كزام ببصو ابونا قلمينطوس ملكام فقاد ازاو امته مرت لاي گنبوت 21 2007 متر دنگاي تطاله كزام يا ديزاين مرطانا يا كوميتي مرطا انديوم የገንዘብ ማሰባሰብ ሂደት ለሁለት አመት ያህል ፈጀና በ2009 የህንፃው ስራ ተጀመረ። ይሄም የምትመለከቱት ህንፃ በጣም ትልቅ ነው። ያለው የደብሩ የቤተክርስቲያኑ የሀገሩ በማስተባበር በውስጥም በውጭም ያሉትን በማስተባበር ስራው በፈጠነ ሁኔታ እየተሰራ ይገኛል። ህንፃው በአጠቃላይ ወደ 2460 ካሬ ላይ ያረፈ ህንፃ ነው። ይህ ህንፃ የሚያጠቃልለው ሰሚ ቤዝመንት ከስሩ አለ። ይህም ሰሚ ቤዝመንት ለክርስትና ለፈታታ አገልግሎት ለግምጃ ቤት ለልዩ ለዩ ያገለግላል ተብሎ ወደ 700 ካሬ ሰሚ ቤዝመንት አለው። ከላይ ደግሞ ሚዛኒን ይባላል። ሚዛኒን ወይም ፎቅ ነገር አለው። ይሄኛውም ወደ 340 አካባቢ ካሬ አለው። ይህ ሚዛኒን የሚጠቅመው አንዳንድ ተደራራቢ የሆኑ አገልግሎቶች በሚኖሩ ሰዓት ከላይ ያለውን ለሌላ አገልግሎት ከታች ያለውን ለሌላ አገልግሎት ለመጠቀም በሌላም ጊዜ በሚበዙ ሰዓት እላይም ወጣው ለማስቀደስ እንዲችሉ ተደርጎ የተሰራ ነው። በአጠቃላይ ይሄ ቤተክርስቲያን ወደ 800 እስከ 900 አካባቢ አጠቃሎ የሚያዝ አቅም አለው። ጠቅላላ በፐርሰንት ስናየው ወደ 47% ያክል ህንፃው ተሰርቷል። ፈተና ያበረታል፣ ፈተና ያጠነክራል። ፈተና የድል ዋዜማ ነው። የተለያዩ ፈተናዎች በውስጥም በውጭም ያጋጥማሉና እነዚህን ፈተናዎች እግዚአብሔር እንደፈቀደ በትግል በአግባቡ የተወጣ ነው። በርግጥ አንዱ ፈተና ሲያልፍ ሌላው ይተካል፣ ያኛው ሲያልፍ ያኛው ይመጣል። የማይቆም ፈተና በክርስትና ውስጥ አለ። ይሄ እንግዲህ የዓለም ጠባይ ነው። የፈጠራትን ክርስቶስን የፈተነች ዓለም ዛሬ ደግሞ የክርስቶስን አገልጋዮች የክርስቶስን ባለሟሎች መፈተናቸው ግድ ነውና ያው በተለያየ ረገድ መልኩን ቅርጹን ይዘቱን እየቀየረ ልዩ ልዩ ፈተና በሀገረ ስብከታችን ላይ አለ። በየጊዜው በሚዲያ የሚገለጽ ነውና እነዛ ፈተናዎች ግን አንድም እርምጃ ወደ ኋላ አልመለሱንም። ከአብያተ ክርስቲያናት ቃጠሎ፣ ከምእመናን ግድያ፣ ከቤተ ክርስቲያን ይዞታ መወሰድ ጀምሮ በአይን የሚታዩ ልዩ ልዩ አሁን የማንዘረዝራቸው ፈተናዎች ጫናዎች አሉ። እነዛ ግን
የሚያጠነክሩ የሚያበረቱ የሚያጎለብቱ ናቸው እንጂ ወደ ኋላ የሚያሰኙ ወደ ኋላ የሚመልሱ አይደሉምና ፈተናዎች ትምርቶቻችን ናቸው ፈተናዎች የሚያጠነክሩን ናቸው በዛ ፈተና ውስጥ መቼም አይለፍከነ ማይከለ እሳት ወማይ ነው ስለዚህ እግዚአብሔር መንገድ አለው በውሃ ውስጥ እግዚአብሔር በእሳት ውስጥ ያሳልፋል ስለዚህ እግዚአብሔር በሚመራን መንገድ በተቻለ መጠን ፈተናዎችን ያለፈን እየተጋፈጥን እየተቋቋመን እዚህ ላይ ደርሰናል ያለፉትን ብቻ ሳይሆን ነገ ለሚመጣው ነገ ለሚኖረው ፈተናም ደግሞ ራሳችንን አጠንክረን አዘጋጅተን እየተጠበቅን ነው ግድ ነው ክርስትና እስካለች ድረስ ፈተና አለ በአለም ላይ ነው የምንኖረው ጌታም በወንጌሉ ነግሮናልና እንግዲህ ወናው አነፈን ወክሙ ከማዋገ ማይከለ ተኩላት ነውና የምንኖረው ከማን ጋር እንደሆነ ስለምናውቅ እነዚህ ፈተናዎቻችንን ተለማምደናቸዋል መንገዳቸውንም ስላወቅን ተቋቁመን የምናልፋቸው ይሆናልና ፈተናዎች አሉ ይኖራሉ በወንጌል ማልማት እንዳለ ሆኖ በተጨማሪ ሰው ላይ መስራት አስፈልጊ ስለሆነ ከሚለሙት ቀደም እንዳልኩት ቁሳቁሳዊ ልማት በተጨማሪ የአብነት ትምህርት ቤትን ማስፋትና በተለይም ደግሞ በ2016 ዓመተ ምህረት የጀመርነው በሆሳና ከተማ የካህናት ማሰልጠኛ ትልቅ ማሰልጠኛ አዘጋጅተን ቦታውን አስተካክለን እንግዲህ ቀሪ ስራዎቻችን ላይ ተጠናክረን እየሮጥን ያለነው ወደፊት ወደ ኮሌጅ ደረጃ የሚያድግ አሁን ግን ለጊዜው በካህናት ማሰልጠኛነት የምንጠቀምበት ትልቅ ፕሮጀክት ቀርጸን እየተንቀሳቀስን ነው ከወራት በኋላ እውን ይሆናል ብለን ተስፋ እናረጋለን እሱ ነው አንዱ ሌላው በተጨማሪ ግን ያው ቤተክርስቲያናችንን በኢኮኖሚ እንድትጠነክር የተለያዩ የልማት ተግባራትን ግንባታዎችን በማከናወን ጥላ ዘቅዝቆ ከመለመን ይልቅ ራስዋን ለማስቻል ጥረት እየተደረገ ይገኛል እንግዲህ ይሄ ነው ያለው ነገር ብፁዓን አበው ሊቃነ ጳጳሳት ወኤጲስቆጶሳት በዚሁ ዕለት የንጻ ግንባታው ተጠናቆ ለቡራኬ የደረሰውን የወሳና ቅድስት አርሴማ ህንጻ ቤተ ክርስቲያን ቡራኬ አከናውናዋል። የሃዲያና ስልጤ ሀገረ ስብከት ከሚያከናውናቸው በርካታ የልማት ስራዎች መካከል በወሳና ከተማ ሲገነባ የቆየው ባለ 3 ወለል ሁለገብ የልማት ህንጻ በዋናነት ይተከሳል። ይህ ዘመናዊ ሁለገብ የልማት ህንጻ ግንባታ የተጠናቀቀ መሆኑን ተከትሎ ባሳለፍነው ሐምሌ 23 ቀን 2015 ዓመተ ምህረት ብፁዓን አበው ሊቃነ ጳጳሳት ወኤጲስቆጶሳት የሆሳና ከተማ ዋና አስተዳዳሪ ክቡር አቶ አብርሃም መጫ የዞኑና የከተማው ከፍተኛ የሥራ አመራሮች የሀገር ሽማግሌዎች ሊቃውንተ ቤተክርስቲያን የሰንበት ትምህርት ቤት መዘምራን ጥሪ የተደረገላቸው የክብር እንግዶች በተገኙበት ተመርቋል።
የሃዲያና ስልጤ ሀገረ ስብከት ሁለገብ የልማት ንጻ በተመረቀበት ወቅት በሊቃውንተ ቤተ ክርስቲያን ወረብ ተወርቧል። በሰንበት ትምህርት ቤት ወጣቶች ዝማሪያት ተዘምረዋል። በቅኔ ባለሙያ ቅንያት ቀርበዋል። ድምፀ ወተሰማ አመ ድምፀ ወተሰማ በዓለመ መላእክ ሲኖዶስ በመላእክት አለ አመ ድምፀ ወተሰማ በዓለመ መላእክ ሲኖዶስ ኑፋቄ ወካይድ ዘብዙሃነ አይዘነ ንቁም በበህላው የነ ገብርኤል ይብለነ ንቁም በበህላው የነ ገብርኤል ይብለነ በቃለ ሱባኤ ማቴያስ እስከረከቡ ፍጡነ ለቃለ ሲኖዶስ ፈጣሪና ፈጣሪያችን እስከምናውቀው በእያለንበት ልቁም አይደል ያለው እስከረከቡ ፍጡነ በቃለ ሶባዬ ማቴያስ እስከረከቡ ፍጡነ ለቃለ ሲኖዶስ ፈጣሪና ወቃለ ሲኖዶስ አምላክ ከመታደነና ህላዌና አርየና ለና ህላዌና አርየና ለና ህላዌና አርየና ለና ለይቲ ጽዮን አክሱማዊት ዘይዜ ለይቲ ጽዮን አክሱማዊት ይሏታል ናትናኤል ወጢሞቴዎስ ናዛዜ ነጽሪ እንተ ዘቀዳሚ ወአኮዜ እዜና ነጽሪ እንተ ዘቀዳሚ ወአኮዜ እዜ። የሃዲያና ስልጤ ሀገረ ስብከት የጥምቀትና የመስቀል ደመራ ቦታ አስመላሽ ኮሚቴና የሀገረ ስብከቱ ጽህፈት ቤት የህንፃ ክንውን ሪፖርት ለመርሃ ግብሩ ታዳሚ አቅርበዋል። በተለያየ ቦታና መንገድ ሲያከብሩ ከቆዩ በኋላ በ1963 ዓመተ ምህረት በአንድ ላይ በመሰባሰብ በጎፈር ሜዳ ለአምስት ዓመታት እስከ 1967 ዓመተ ምህረት ድረስ እያከበሩ ቆይተው ቦታው ለአምስቱ ገዳማትና አድባራት የማያማክል ሆኖ በመገኘቱ የወቅቱን አስተዳደር በመጠየቅ አሁን የህዝብ አውቶቡስ መናኸሪያ ወደ ሆነው ቦታ ተዛውረው እስከ 1971 ዓመተ ምህረት ድረስ ለተከታታይ 3 ዓመታት አክብረዋል። የከተማው እድገት እየተስፋፋ በመሄዱና ቦታው ለበዓል ማክበሪያ አስቸጋሪ በመሆኑ በወቅቱ የነበረውን መንግስት ቤተክርስቲያንን በመጠየቅ ቦታው እንዲቀየር ሲጠየቅ በወቅቱ ሰው ሰራሽ ሐይቅ የነበረበትና ሼል ሜዳ በመባል የሚታወቀው አሁን ገበያ ያለበት ቦታ ቤተክርስቲያኒቱ በህጋዊ መንገድ እንዳገኘችውና አዋሳኞቹን በመጥቀስ በ1971 ዓመተ ምህረት በደብዳቤ ከከተማ አስተዳደሩ እንደተሰጣት ይታወቃል። ከከተማ አድባራትና ገዳማት ከህንፃ ባለሙያዎች የተወጣጡ 13 የኮሚቴ አባላት በማቋቋም ብፁዕ አባታችን አቡነ ሕርያቆስ እናንተ ለስራው ጠንክራችሁ ተባበሩ እንጂ የበጀቱን ምንጭ እግዚአብሔር ያዘጋጃል ካሉ በኋላ መንፈሳውያን ልጆቻቸውን በሀገር ውስጥና ከሀገር ውጭ ያሉትን በማስተባበር ወደ ስራ እንዲገባ አድርገዋል። የሃዲያና ስልጤ ዞን ዋና አስተዳዳሪ ክቡር አቶ አብርሃም መጫ የህንፃ ምረቃ በዓሉን አስመልክተው ባስተላለፉት የእንኳን ደስ አላችሁ የመልካም ምኞት መልእክት በማስተላለፍ ቀደም ሲል የነበረውን ሂደት እንደሚከተለው አብራርተዋል።
የሃይማኖት መሪዎች የሀገር ሽማግሌዎች ምእመናን አገልጋዮች በዚህ ትልቅ ፕሮግራም ላይ የተገኛችሁ ታዳሚዎች ከሁሉ አስቀድሜ በራሴና ባህልያ ዞን አስተዳደር ስም ለዛሬው ቀን ለዚህ ህንጻ ምረቃ በዓል እንኳን እግዚአብሔር አደረሰን እንኳን አደረሳችሁ ላለሁ ይሄን ግቢ በተለያየ አጋጣሚ ገብቻለሁ በቆም ነገር ግን ለሶስተኛ ጊዜ ገብቻለሁ ለመጀመሪያ ጊዜ የገባሁት እዚህ ግቢ የቋንቋ ትምህርት ለመማር ነው ሃይ ስኩል ስንማር ቋንቋ የተማርንበት የቤተ ክህነት ተማሪዎች ተብለን ዋቸሞ እንታወቅ ነበርና ውጤታማም ነበር ሁለተኛ ዙር ወደዚህ ግቢ የገባሁት ይሄን ህንጻ ለመገንባት የመሰረት ድንጋይ ሲቀመጥ ይሄ ግቢ በኔ የትምህርት ታሪክ ውስጥ አሻራ ስለነበረ ከአመራሮች ጋር ተቀላቅዬ ገብቼ ቆሜ መመልከት ችያለሁ ያንን የመሰረት ድንጋይ ሲቀመጥ በደስታ ቆሜ ያየሁት ህንጻ ደግሞ በኔ ዘመን ሲመረቅ ደስታዬ ከፍ ያለ ነው እንኳን ደስ አለን ይሄን ግቢ ሌላ ለየት የሚያደርገው እዚህ ቤት ፊት ለፊት እናቴ ያሉ የዚህ ቤተ ክርስቲያን አባል ናቸው እዚህ ውስጥም ሊኖሩ ይችላሉ ስለዚህ ይሄ ግቢና በግሌ እኔ ብዙ ቁርኝት ነበረን ይሄን ለመነሻ ካልኩ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀደም ከኔ ቀድሞ የተናገሩ አባት እንደተናገሩት በኢትዮጵያ ሀገረ መንግስት ግንባታ በኢትዮጵያ ታሪክ ብቻ ሳይሆን በዚች ምድር ወንጌልን በመስበክ ፈርቀዳጅ እናት ቤተክርስቲያናችን ስለሆነች ይሄንን መካድም ስለማንችል ይሄ የማይካድ ሀቅ ስለሆነ ለዚች ቤተክርስቲያን በግሌ ሁሌም ክብር አለኝ ሁሌም ፍቅር አለኝ ለዚች ቤተክርስቲያን እውነት እውነት ነውና እውነት ሊገፋ ይችላል እውነት ሊካድ ይችላል እውነት ሊቀጭጭ ይችላል እውነት ግን አይጠፋም አይደለም እንዴ ሁለተኛ ከፕላኑ በፊት የኢትዮጵያ ኦርቶዶክስ ቤተክርስቲያን ነበረች በጣም ገርመው ከፕላኑ በፊት እቺ ቤተክርስቲያን በወሳና ከተማ ፕላኑ ኮሜርሻል ብሎ ቦታውን ከመወሰኑ በፊት በቦታው ትጠቀም ነበር ብፁዓን አበው ሊቃነ ጳጳሳት ወኤጲስቆጶሳት በሀገረ ስብከቱ የልማት ሥራዎች ዙሪያ የተሰማቸውን መንፈሳዊ ሐሴት እንዲህ ይገልጻሉ ለከተማው ራሱ ግርማ ሞገስ የሆነ ይህ ቦታ ባዶ ቢሆንና ወይም ደግሞ ድልጽዱ ባይሆን ኖሮ ከተማውን በአንድ በኩል ይወቀስ ነበርና ከተማውም ካንቲባውም የዞኑም መቀመጫው እዚህ ስለሆነ እንኳን ይሄን በማየታችሁ እናንተ ደስ አላችሁ ሌሎችም ወንድሞቻችን እህቶቻችን አገልግሎት ሲፈልጉ በጋራ የምንገለገልበት ሀገር የሚገለገልበት ከተማችን የሚገለጥበት በመሆኑ በድጋሜ ብፁዕ አባታችን እንኳን ደስ አለዎት እግዚአብሔር ይስጥልኝ ይሄንን በጎ ነገር እንመሰክራለን ማለት ነው በእውነቱ የኢትዮጵያ ቤተክርስቲያን የኢትዮጵያ ቤተክርስቲያን ለኢትዮጵያ ሀገራችን በልማቱ በመንፈሳዊ አገልግሎቱ በማህበራዊው በትምህርቱ በማንኛው ያላደረገችው ያላስቀመጠችው አሻራ የለም በኢትዮጵያ ላይ የኛም ጭንቅላት እየተገነባ ነው የኛም ጭንቅላት እየለሰለሰ ነው ያለኝ የኛም ጭንቅላት ማየት የሚችለውን ያህል እያየ ነው
የኛም ጭንቅላት የጎደለውን እየሞላ ነው አይደለም እንዴ? ሲገለጹስ በቃላችሁ ገለጹት እስቲ። ይሄን ነው አስተጋባ አተነ ቅድስት ቤተክርስቲያን ይላልን ታዋሪያት ታዋሪያት የሰበሰባት ታዋሪያት የሞቱላት ታዋሪያት ያስተማሯት ቅድስት ቤተክርስቲያን አንድ አደረገችን አሰባሰበችን ባንድ ሐሳብ ባንድ ቃል እንድንነጋገር አበቃች ይላል ቅዱስ ያሬድና እግዚአብሔር አምላካችሁ ሁላችሁንም ይባርካችሁ። ቀሪውም ሌሎችም ነገሮች በአጠቃላይ የምትፈልጉትም ነገር አላህ ጨምሮ ይስጣችሁ። ይሄን ነገር የሚለው የኢትዮጵያ ሃይማኖት የሃዲያ ዞን ሃይማኖት ተቋማት ጉባኤ ቤት ኦርቶዶክስ ቤተክርስቲያን ብርሃን ናት። ከኛ እኩል ኦርቶዶክስ ከሌለ ጎናችን ሙስሊሙም ክብር የለው። ወደ ላይ ነው የተገነባው። ድሮ ጥንት ግን ወደ ታች ገንብታለች። ቤተ መድኃኒዓለምን ላሊበላ ወደ ታች ገንብታለች። የዛሬ መሐንዲስም የማይችለው ብፁዕ አቡነ ሕርያቆስ የሃዲያና ስልጤ የደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ በወሳና ከተማ የነበራቸው የሰላምና የልማት ታሪክ በጥሩ ሁኔታ መጠናቀቁን ገልጸዋል። ፍጹም ደስተኛ መሆናቸውንም ተናግረዋል። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እጅግ በጣም ደስ ስላለኝ ብዙ መናገር አልችልም። የተሰማኝ ደስታ እጅግ የተለየ ነው። ስለ ሽልማቱም እጅግ አድርጌ አመሰግናለሁ። ደስ ብሎኛል። እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ተመልካቾቻችን በሃዲያና ስልጤ ሀገረ ስብከት የተከናወኑት ሃይማኖታዊ የልማት ሥራዎች የተመለከታችሁትን ይመስሉ ነበር። አብራችሁን ስለ ቆያችሁ ምስጋናችንን እያቀረብን በዚህ እንሰናበታለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይድረሰው።